ድንቁ የዶክተር አብይ አህመድና የማሁያ ዱኛ ታሪክ ውድ የሳም ሚዲያ ታዳሚዎቻችን አብራችሁን ቆዩ። ማሁያ ዱኛ የአራት ኪሎን ቤተ መንግስት አከባቢ ይችን ቤት ይሰሩት በጽይ ኃይለ ሥላሴ ዘመነ መንግስት ሲሆን አሁን የሚኖርበትን ቤት ሲሰሩ አቶ አክሊሉ ሀብትወልድ የኢትዮጵያ ጠቅላይ ሚኒስትር ነበሩ። አማሆይ አቶ አክሊሉን በጣም ነው የሚወዷቸው። ጎረቤት ሆነን እንዴት እስካሁን ሳይጠይቁኝ ቡና ሳንጠራራ እያሉም ያዝኑ ነበር። የሀገር መሪ ስለሆኑና እኛን ሆነው በአፍሪካ አንድነት በሊግ ኦፍ ኔሽንስ ሲሯሯጡ ከሁሉም በላይ በተለይ የኤርትራ ጉዳይ ሰንጎ ይዟቸው ጊዜ ስላጠራቸው እንጂ ሚመቻቻቸው አንድ ቀን ይመጡና ይጠይቁኛል ብለውም ያስቡ ነበር። በጠቅላይ ሚኒስትር አክሊሉ ሀብትወልድም ላይ ስለተፈጸመባቸው ግፍም ሆነ በጎረቤታቸው የአራት ኪሎ ቤተ መንግስት ስለሆነው ታሪክ ስለተቀያየሩ ጠቅላይ ሚኒስትሮች መረጃ አልነበራቸውም። ምክንያቱም መርዶ ነጋሪ፣ ስኬት አብሳሪ፣ ራዲዮም ቴሌቪዥንም ቤታቸው ውስጥ አልነበረም። ታድሏል። ለዛሬዋ እማሆይ በቡና አጣጭ ጎረቤታቸው አራት ኪሎ ቤተ መንግስት ግቢ ውስጥ ከአክሊሉ ሀብትወልድ በኋላ ስለነበሩ ጠቅላይ ሚኒስትሮች የቅርብ ሰዎቻቸው እንዳይነግሯቸውም እማሆይ እነሱስ ቢሆን እናታቸው በዚህ ሁኔታ ስኖር ለምን መጥቶ አይጠይቁኝም ስለሚሉ የወዳጅ ዘመዶቻቸው የልጅ ልጆች ትንፍሻ ለማለትን መርጠዋል። ከለታት ባንዱ ቀን እንዲሆነ ዶክተር አብይ ከመኪናቸው ወርደው ወደ እማሆይ ቤት ሲያቀኑ ያየች አንድ ልጅ ወደ እማሆይ ቤት እየሮጠች ሄደችና እማሆይ እማሆይ በማለት ተጣራች። የእማሆይ ቤት ድምፅ አይደለም፣ ልማታዊ ባለሀብት የሚያስገባ በመሆኑ እማሆይ ለሕፃኗ መልስ ለመስጠት መስኮት አሊያም በር መክፈት አላስፈለጋቸውም። እማሆይ ቤት ጣሪያውም ወለሉም ግድግዳውም ሁሉም ነገር ግልጽ ስለሆነ ከተኙበት አልጋ መሰል ነገር ቀና ሳይሉ እመታሉ ለሰሙት የሕፃን ድምፅ። ስትሮጥ የመጣችው ሕፃንም ትንፋሽዋ ቁርጥ ቁርጥ እያለ እማሆይ ጠቅላይ ሚኒስትር ወደ እርሶ ቤት እየመጡ ነው አለቻቸው። እማሆይም በድንጋጤ ካልጋቸው እየተነሱ አላምነኝ ብላችሁ ነው እንጂ አክሊሉ አንድ ቀን ይመጣል ብያችሁ ነበርኩ አሉና ለጥቁር እንግዳው ቁርስ ይሰሩ ጀመር። ይቺን ከሸዋዬ ገጽ ወሰድን። እንዲህ ግን ልንቋጩ አልወደድንም። ምናልባት የማሆይ ልብ ይመጣል ሲሉ ለዘመናት የናፈቁትን ጠቅላይ ሚኒስትር ዛሬ ልብ በቅኑ ቀጣይነትና ቀጣዮቹን ይዞ እቤታቸው የሰተተው ምናልባት በማይቆመው ደግነቱ በማይነጥፈው አስተዋሽነቱ ይሆን? እስቲ በመሐመድ ሐሰን ጽሑፍ ታሪኳን እንዲህ እንዝጋት። ቀጣይነትና ቀጣዮቹ። ኢትዮጵያ የቸገራት ቀጣይ ነበር። ሀገር ማስቀጠል፣ ታሪክ ማስቀጠል፣ መልካም ነገሮችን ማስቀጠል፣ ጥሩ ጅምሮችን ማስቀጠል፣ የጀመሩትን መቀጠልና ማስቀጠል፣ መቀጠል፣ ማስቀጠል፣ ማስታወስ። ኢትዮጵያ የጎደላትንና የሚያስፈልጋትን ተረድተው እያነፈነፉ ሊሞሉላት የመጡ ትጉ መሪዎች ናቸው። ለቁጥር ሳይሆን ለተግባር የመጡ እኚህ መሪዎችም ከትላንት እስከ ዛሬ ሲያደርጉ ያየነው ይህንን ነው። የአረጋውያንን ቤት ማደስ መርሃ ግብር ሲጀመር ጠቅላይ ሚኒስትር ዶክተር አብይ አህመድና ኢንጂነር ታከለ ኡማ በመገኘት መርሃ ግብሩን ያስጀመሩት በማሆይ አዱኛ መኖሪያ ቤት በመገኘት ነበር። ዛሬም ሄደው ያዩት፣ ያስታወሱት፣ የጠየቁት እሳቸውንና የአካባቢውን ማህበረሰብ ነበር። ከስጦታቸውም በላይ ከትላንት እስከ ዛሬ የቀጠለው ተግባር ለሀገሬ ትልቅ ስጦታ ነው። እነዚህ ሰዎችስ ደግሞ የቸገራቸው ምን ይመስላችኋል? ሁሌም እንደምለው ስራቸው በአግባቡ ገብቶት የሚተርክላቸው እማሆይ አዱኛና አብይ አህመድ አሊ የመታወስ ናፍቆት፣ የአስታዋሽነት ጸጋ። ውድ የሐሳብ ሜዳ ታዳሚዎቻችን ሐሳብ ሜዳችንን ሰብስክራይብ በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።